እንደምናችሁ ከላይ ከላይ እኛ የሰው ሆድ ገልጠናና ይላል እና ስነ ጽሁፍ ግን እኛ የሰው ሆድ ገልጠናና ይባል እንጂ ስነ ጽሁፍ ግን የሰውን ሆድ ገልጦ ለማየት መሞከር ነው። አንድ ጥላሁን ክብካብ የሚባል ጎበዝ ገጣሚ ያለና እንዲህ ይላል፣ ምንድነው ሁሉንም ሸፍኖ ማስቀመጥ ነይ ብርድ እንመታ ሆድ እንገላለጥ ይላል። እና ሆድ እንገላለጥ ሆድ ደግሞ በጥርስ ይታያልና ፈገግ በሉ። ዛሬ ይዤላችሁ የመጣሁት ቴፔ ነው። ቴፔ ጦርነቱን አልፋ በስንት መከራ ነው የመጣችው፣ እሷን ነው ወደ እናንተ ማመጣላችሁ። ቴፔ ነይ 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 እንጂ ቴፔዬ ነይ እንጂ ነይ ሲ እናቴው እኔ ቸኮ ነይስ አለ እንት ነይሽ አለ ነይ ነይቲ አያ እምብዮ አርእስተ ዜና። በጦርነቱ በተጎዱ አካባቢዎች የኮሌጅ መግቢያ ፈተና የወሰዱ ተማሪዎች ከፍተኛ ውጤት ማምጣታቸው ተገለጸ። በዚህም ተማሪዎችን ጨምሮ የተማሪ ወላጆች ከፍተኛ ደስታ እንደተሰማቸው ገልጸዋል። ደስታቸውንም በሰላማዊ ሰልፍ እየገለጹ ናቸው። አንዳንዱ ቴፕ እንዲሰራ የግድ ከላይ ልትጫኑ ያስፈልጋል። መንግስት ደግነቱ እንዳይሰራም ከላይ ልትጫኑ ያስፈልጋል። አንዳንዱ ቴፕ ለምዶበት በግድ በጥፊ ስመታው ነው የሚሰራው። አንቺን ወዶ አይቅርም ባዶ ታድሎሻን አንቺን ውዴ በበበ ሲላ ገባ ነው። እና ይችን ቴፔን ድሮ እነሱ ሳይገቡ በፊት ይጃት ነበርና ጥላሁንን ተጫዋች ስላት ስትጫወት ያሁኒቷ መቤት የፊቷ ተማሪ እግዚአብሔርን አማኝ አካልሽን አክባሪ ሆነሽ በማግኘቴ አድናቆት ይዘውኝ ላደንቅሽ ተነሳው ሰው እስኪ ሰማኝ። በዛ ወርቅ እንደ ጨዋች ስላ ስትጫወት ጤነኛ ዘው ነዲሽ ገቤ ዶትቼ እኔ ሴማ ልመለስ ልቤ ዘትቼ እንዴት መለሳለው ምን ብየዛወራለው ድረስ ልበል እነሱ ፈጠን በል ፖሊሱ ፍጠን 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 ፖሊሱ ፍጠን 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 ፖሊሱ። ሙሉቀን መለሰ ተጫዋች ስላ ስትጫወት የሰራሽ ወደ ስም
ተሰደደ ይቅርታሽ ደረሰኝ ምነው ከረፈደ ይቅርታሽ ደረሰኝ ምነው ከረፈደ ምነው ከረፈደ ለይቅርታው ጊዜ አልዘገየሽሞይ ያፈቀረ ጊዜው አይረዝምበትሞይ ላፈቀረ ጊዜው ፈታዬ ይሰጣሎይ ፈታዬ ይሰጣሎይ። እና አንድ ቀን ነው ድንገት እንዲህ እየተጫወተን ያለ እኔና ቴፔ መጡብን። እና ድንገት ነው መንደራችን ወደ ጥይት አውድነት ተቀየረ። እና ቴፔን ስፈልጋት የለችም ዝም አለች። ይገርማችኋል ውሾች ሳይቀር ዝም አሉ። እግዚአብሔርም ዝም አለ እኛም ዝም አለን። የህሊና ጸሎት እናርግላቸው ላለፉት ለላቹ ነበር። ለጸሎት የሚሆን ህሊና እስኪገኝ ድረስ አልፈዋሉ። ነገር ግን ድሮ ምን ይመስል ነበር የሚለውን ለማስታወስ ያካቢ አንድ ግጥም ልላችኋለሁ። ደብረ ሩሃ ልደት ይሰኛል ግጥሙ። ደብረ ሩሃ ልደት ደብረ ሩሃ ልደት ስዩም ላይ በላን ንብ የከበበውለት ሳሚው አመት አመት ንብ የሚሆንበት ደብረ ሩሃ ልደት ማሽር ሲቀልጥበት ደብረ ሩሃ ስለት አይ መሻሬ ቅሽሬ መጣይ ደሞ ክችሞ ለላልየ ተስየ ቆየ ገላየ ስንቱን አተመለከው ሲልከው ስንቱን አላቢላው ሲያብላላው ስንቱን ሲቀድርበት መጣይ መንታቡቾ ደረት መጣይ ለኔ ስነ ስምረት የጧት ህልም ተረት አሁን አይምራሃ ህጀቦድቅለት አሁን አናኩተላብ ህጀቦድቅለት አሁን ቅዱስ አርብየ ህጀቦድቅለት አሁን አላልየ ህጀቦድቅለት ማን ተስሎ ያውቃን እሷን መሳይ ስለት ላይበላለት ስማሽዋ ደክታ ለካም መታቆይታ ሀናቲቱ ጣገብ እግሯን ህማጥብበት እግሯን ለግታ ላጠብ ስለምቢታ ቀና ስል ፈገግታ ተገልግላ ቆየም ቡላሌ ዙራ እግሯን የታጠበይ ባገር ተዘክራ አረዛሪየ ስላት አረዛሪን አታውቅ ዝም ብላ መሳቅ አሳስቃ መውሰድ እንደ ውሃ ሙላት መሪ ውሃ ቆየ ጠዳ ውሃ ቆየ ጉሮ ውሃ ቆየ ሽነትም ውሃናት ደብረ ሩሃ ልደት የጧት ህልም ተረት ደብረ ሩሃ ስለት ጭን በሚሰጥበት ደብረ ሩሃ ድንገት መሰረታት ያን ካህን ሲሰግደው ሊቀ ቀለም ወርቅ በቃል ለመደው ቃሌ አዝመግዮ የተጨረገደው የባይ ለየኝ ወፍጮ መሃል ዘገደው ሐማሪያ ማህሌት መኮንን መረዋ ደስ ሲል አለች ደስ ሲል ደስቷ ቆይ ደስ ሲል ምኑ እንደዚህ መሆኑ እኛስ ባገራችን እንኳንስ እናሰው ድንጋይን ገራለን ሳንፈረክሰው እኛስ በወንዛችን ወዝን ለያለነ ውሃው ወንዝ ነው ወዝሽም አለነ እናዚህም ሆነ ሃይቋን ባቋን ባንጫወት ቆየ ሃይኳስ ኩመካንጫወት ቆየ ሃይም ኪሳራ እንገጥም ቆየ አረበላልየ አባ ጋላን ማመርን ጠራ ቆየ ሾላን ቆርጥ ቆየ አባ ጦር ሐላየ አባል ወጌው ዘፈን እነ ዘፈን ጎየ
ያባሎጌውን ሚስት ክፋችኝ ያልኩና እሷም ደና ሰው ናት ከፈተችኝና የሚደረገውን አደር አረግንና አባሎጌው መጥቶ ክፋችኝ ያለና እሷም ደና ሰው ናት ደፋችብኝ ቁና አባሎጌው መጥቶ ሰገባ እንዳየ ቁናውን ቢያነሳው ሀዚያች ኩችች ብየ አንደዚያ በጥፊ አንደዚያ በርግጫ ቢወለውለኝ ሀዚያ የበረርኩኝ ገባውኝ ሀቤቴ እንግዲህ አለምድም ማሪኝ መጫቴ ማሪኝ መጫቴ። የአባ ግርማ በለቀ በላይታችን አልቆ ዳግሚያ ስንወጣ ቁስላችን ማይደርቆ እሷ እናት የበላ ታሎ ስልንግዳ መንጠስ የስልባዳ አምጃ ስልንጃ እንጃ ስላታታውቅ ጀባ ስል ሻይ ስል ዝም ብላ መሳቅ አሳስቃ መውሰድ እንደ ውሃ ሙላት ሸከቱ አቆየ ተኮ አቆየ ደደቁ አቆየ ቀደምትም ሆናት ወርቃለም ስንዴ ጠጋው ወይ ጌጠው ወይ ሶለለለ አላለይ ሶለለለለለይ አየር አሰር ሆነ እሷ ግን ጠለለይ ደብረ ሩሃ ልደት የርዕሰ ደብር ድምፅ የህንፃው ለከት ወጋዛ እምኩ ታሰናይ እሞት ውስተ ህይወት ደብረ ሩሃ ዙረት በገጠር ጊያረነ ችፍርጎይ ደርሰነ ሰባት ወይራ አልፈነ ሀዲሽ አዴ በላይ ዘይት ወይራ ዘልቀነ ወርቅ ድንጋይ ማዶ ገዳማይ በማልዶ ሽምብርማ መሽቶ አደባባይ ነክቶ ቀደምት ላይ እርፈጠም አየር ተግቶ እንደታተይ ጅግራ እንዳደፋው መራ ሀይ ቆየላ አስታይ መቆም ሙከራ የመቆም ሙከራ የላልየ ቅጥል የቀለለ ሹምባሽ ዋክሹም ከበደ ሲል ውርጋ አጥበው ዝምዝም ሰሳ ቀስፎ ሲጥል ጉክሳ አምባው ሸፍቶ እምነቱን ሲቆስል ታቴ ጅግራ ታቴ ጅግራ ሀይ ቆየላ አስታይ መቆም ሙከራ አይና ስለት የመስለጧን የምታውቅ ገብቶ አትስቃል ያፍ በልብ እንደሚያልቅ የባህር ማሽላ ጥንቅሻል መጠጠይ ይኸው ብላ ጭኗን ለሰማዩ አልሰጠይ ይህም ብላ ባሏን ተጣልታ አልመረጠይ ዝልል አልዘለለይ ጠጅ አልዘነበለይ ሶለለለ አላለይ ሶለለለለለይ አየር አሰር ሆነ እሷ ግን ጠለለይ ለጉተና ጠበል ማልዶ ሳትነሳ የአዳም እንጎቻ መወቀር ሳትሳሳ ሀባህር ማሽላ መነጠር ሳትሰራ የሸንበቆ መሪ ሀነ ብላ ሳትመራ መይ ሲመኖ ወርዳ ለእንጨት ሰበራ በአስኳላ ሜዳው ጨርቅ ኳስ ሳነዳ በመፈራረጃው ኃጢአቷን አለካይ አሰክስ ካልመታይ በውሻል አስነካይ እልበትና ዳካማ አዳል አነካካይ የረኛ ጨዋታው ቅጨው በራ ለመደይ አብራይን ኮለለ አላለይ ኮለለለለለይ አፍሮ አልገባ አታሸይ አፍሮ አልገባ አላለይ እባብዬን አቅፋ አታትዬን ሳመይ የማናክችሞ እሽኮ ተባለይ ማርያምን ሳመይ መድኃኒቱን ሳመይ ቤተ መስቀል ሳመይ ሀቤተ ደናግል አትገቢም ተባለይ ከቤተ ደናግል ለምንን ያልገባም ያውና ገብታለች እያት ሴት አበባም ያውና ገብታለች ሴት አበባ ማርያም ሴት አበባ ማርያም አንተም ወንድ አበባ እስቲ ምን ይሉናል በማርያም እንግባ እስቲ ምን ይሉናል እስቲ ምን ይሉናል ምን ይሉንና አታውቅ ዝም ብላ መሳቅ አሳስቃ መውሰድ እንደ ውሃ ሙላት ደብረ ሩሃ ልደት የሰሙና መታት በጌት የሰማኒ ባታክልቱ ስፍራ ዮርዳኖስ ውሃ ተንጥፎ ሲያበራ እንደ ሶራ
እንዶ ወይራው በቅለና ሀታቦር ተራራ ወይራው ገድፎና የሰራ ነው ሰራ ዓለም የሰራ ሰራ ሰራ እና ዓለም ሰራ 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 እንዲያው ፍርከስ እንዲያው ፍሰስ እንዲያው ተንፍስ እንዲያው ተንፍስ በልባላ ገበያ ሰው ድንጋይ ሆኖ ተጫውተን ሶሰው ሆነ በልባላ ገበያ ሰው ድንጋይ ሆኖ ድንጋይውተን መልሶ ሰው ሆነ ተጫውተን ይሉት ያለ ዘፈን አገራችን ላስታ ወንዛችን ተከዜ ምን ይመጣብናል እንቢባልነ ግዜ ይሉት ያለ ዘፈን ያውም በወፈፈን ወላፈን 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 ያማዶ ተራራ ሰቆጣ ነው ወይ ይሉት ያለ ርቀት አርገኝ ከጎፈሬ ከድምድሙ ላይ ይሉት ያለ ናፍቆት ደብረሩሃ ለደት ደሞ ሌላ ዙረት በቀይት ቆይታ በላይ አስታላስታ በወርወር ሩሃ ተወርወር ትዝታ እመኪና ያለ መኪና በቀንቀን ይቁና ቁና ታዴ ሳምባ ቀና ቀና በመዳጌ ሜዳ ሜዳ እንደ ውሃ ህዳ ህዳ ውሃናት ብርዜው መሪው ሀቆየ ጠዳው ሀቆየ ሲመኑም ሀቆይ ውሃናት ብርዜው ቀጭና አበብወይ ኮለለለ አላለይ ኮለለለለለይ ዘመን አሰር ሆነ እሷ ግን ጠለለይ እግዚአብሔር ይስጥልኝ።